year Rwanda president كانجليز قارب تهت سما مو عدلم كذب يفتم كاسرائيل قارب سما من نتبه مادرق سدسة نيوش وده سواغر اندي اندي باررو ومن دي هيدو تقباي قده اچو سكيال كزا اندي كزا دمبر لاي سيدر سما نمزورو لمي اچو يلم نا هي حتياتنو هي نورنو بزي من قد ميمت عقنزب ميزا قننو مكنياتهم بيانس يونا بوليسين كوالا ما وطاعت بفلقوا أوري دي يقبوتان أفريكايان بوتها ما سيزال لباتشو بيينو ما سباو نزي أوروبيانو تشو بذي درجة كتاكيدة باك إني قزاتي بوت أبوتوتن لسنتو أقر كاسها كفلوال قبت هي بشم تقولو سيم بليخ ذم بلو اندو ميقر مكونا قرنو نا سنتنا قرار درقوال عندون دوم نقست مانات ماناتو أريكا بالي نقست ماناتو سيموتو እኛንን ይሞትኑ አለ የኛን ጉዳይ ሳውስሩ ነው ሞትፋል ብዙ ብዙ ነገር አድርጋለች እንግሊዝ ገብቷል የተሸከማት ህዝብ ነው ዛሬ እነሱ በተለይ እንግሊዝ ዋን ቁጥር 1 ስደተኛ ጠል ሀገር ናት ከአውሮፓ ህብረትም ዋንደኛ ከነጠሏት ምክንያቶች አንዱ ይሄ ነው እና ያ ውጭ ጉዳይ ሚኒስትራቸው ቦሬሊ የምንድነው ገነት የገነት ጓሮ እኛንና ያቆሽሽ ይመጡትን እዛው ባሉበት ሄደን የሚል ነገር ተናግሯል እና ስቲል እሱ የአውሮፓ ውጭ ጉዳይ ሚኒስትር በጣም ይዘገኑ ነገሮች አሉ ባለም ላይ አንደኛ ኖርዌይ ነስዊድን በጣም ሴፍ የሆኑ ሀገሮች ናቸው ዩ ኖ ፖሊሲ ስታወጣ ካሁን በኋላ የምትለው ነገር አለ እና እንደ እዚህ ጥቁር ሰው እንግልት እኔ በጣም ነው የሚያሳዝነኝ ትናንትና እዚህ በሊቢያ በኩል ጀልባ ላይ ይሄ የጎማ ጀልባ ላይ ይሄ አዎ ያለቁ ሰው ነዳጅ አልቆ ነው ምናምን ተብሎ በረሃብ 60 ነው እንደዚህ አልቋል እና በጣም ነው የሚያሳዝነው በጣም የሚያሳዝነው የሱ እልቂት አሁን በስፋት እየተነገረ አይደለም አደጋው ሲደርስ አደጋው ሊሰምጡ በደረሱበት ጊዜ የጥቆማ ተነግሮ ነበር ወደ ድንበር ጠባቂዎቹ የፈረንሳይ ድንበር ጠባቂዎች መልእክቱ ደርሷቸው መርከቧ እየሰመጠች ያለችው በእንግሊዝ የውሃ ክልል ውስጥ ስለሆነ እኛ ላይ መልእክቱን በሚ ነው ያለቀው ጀልባ ነው አፍተሩ መርከብ ስንል ያዘናል ጀልባ አልሰጠመችም ሰጥሞ አይደለም የሞቱት በርሃብና በጥማት ነው የሞቱት አዎ የሴኔጋል ናቸው ነው ያለው የሴኔጋል ወርጋቡን እና ይሄን ባለፈው አዋዜ ላይ ለመስራት ሞክር ያለውም እና የሆነ ኮሌክቲቭ ሼም እንዲሰማው ካልሆነ ጥቁሩ ሰው ገብቷል ምንም ነገር አድርግ በየሆነ ሼም ግን ያስፈልጋል ስለዚህ አሁን በየትኛው ዓለም እናባር ቢባል ዛሬ በሚሊዮን የሚቆጠር ቻይና ብታባር ያንተ ዜጋ በስንጥር እየተፈለገ ይባረራል ከቻይና ገብቷል ልጆቿን ተቀብላ ማስተላለፍ ህንድ ልጆቿን መቀበል ይችላል አፍሪካ ይችላል እንዴት ሆኖ አየህ ይሄ በጣም ደሞ የብዙ ጊዜ ነው የነ ኖሬን ስታይ ረጅም አመት ልጆቹ ሲናገሩ ረጅም ዘመን እዛ የቆዩ ናቸው በተለየ ወደ ብዙ ኢትዮጵያኖች እዛ ኤርፖርቱ አካባቢ ታስረን ነው ያለነው በከፍተኛ እንግልትን ያለነው እዚ ኬዛችንን አቀርበናል ከሀገር ይወጣን በተለያየ በፖለቲካል ኬዝ ነው እና ጉዳያችንን ይያዩ በዚህ ሰዓት ደሞ እንዴት እንደዚህ እንዳረጉ ነው ብለው በጣም ነው የሚያሳስበው ምን አለ አንዳንዴ እዛ ሌላ ፖሊሲ አውጡና በሌላ መንገድ ይቀበሉ ግን ኦሬዲ የገቡትን ኬዙ ምን ይሆን የኢኮኖሚ ቤዚካሊ ኢኮኖሚ የመኖር ያለ መኖር ጥያቄም ሊሆን ይችላል ይሄ እኮ ግልጽ ነገር ነው እና አሁን እነ ኖርዌይ በጣም ሰባዊነት የጎደለው ድርጊት ነው የሰው ልጅ የሚያክል ኤርፖርት ላይ ጥለው ሂድ ወደ ሄደበት ማለት ነው የሆኑ ሰዎች እንደዛ ማድረጋቸው ተገቢ አይደለም ያለባየው ኤርፖርት በተመለከተ እንግዲህ አይ ቲንክ ወይ ሙያ ጓደኞቹ ምን እንዲሰማሉ በማንኛውም መልኩ ወደ ኢትዮጵያ ይመጣ እንደ ማንኛውም ሰው መኖር የሚችል ልጅ ነው ብዙ ሰውም ስለሚያውቀው ያበረከተው የኪነ ጥበብ ስራም ቀላል ነገር አይደለም ስለዚህ እሱን በተባበር በጣም አስፈላጊ ነው የሚለው ነገር በተለይ እዚህ አሁን በመራቡ ዓለም ከትራምፕ ጀምረ ነዚህ ሰው ጠል ሊሆኑ ስደተኛ ጠል ሊሆኑ የሌላ ህዝብን ጠል ሊሆኑ መሪዎች ናቸው እየመጡ ያሉት እነዚህ ራይት ዊንግ የሚባሉ ማለት ነው እንኳን በበራቸውን የመዘጋጋት ነው በር የመዘጋጋት ነገር ከተነሳ የሚጠይቃቸውና የሚሞግታ ፈረንሳይ በሩን እንዴት ልዘጋት ይችላልች ፈረንሳይ እኮ አሁን ድረስ አልወጣችም ከዚህ ከአፍሪካ እየወጣች ነው ያለችው ግን እንደነገርኩ እዚህ ወደ ጥቁሩ ዓለም ስትመጣ ምን አይን የሆነ ካልቸራል ሪቮሉሽን ያስፈልጋል የሆነ እንትን ነገር ያስፈልጋል እና ጥቁሩ ሰው በእውነት አንዲት ነገር ልናገርና አደምድም በኔልሰን ማንዴላ ጊዜ አንድ የአፍሪካ የሚባል መጽሔት ነበር በጣም በጥሩ የሚጻፍ እና እሱ ምን ይላል የሆነ አሚ የጥቁር አሜሪካዊ እንትን ይሁን ፈላስፋ ዋት ሄዷል
እዛ ደቡብ አፍሪካ እና ምን ብሎ ነው የጻፈው ስለ አፓርት እዛ ስለ ነበረው ጥቁር ሳለበት ፍዳ ነበር የጻፈው እና ምን ብሎ ነው የደመደመው በየትኛውም ያለም ኮርነር ስንቀሳቀስ ጥቁር ሰው አንገቱ እንደደፋ ነው ያሳዝናል እውነት ነው አሁንም ያልተቀየረ ጉዳይ ነው አንገት እንደደፋ ነው ጥቁር ሰው በአውሮፓም በአሜሪካም ውስጥ የምትመለከተው ቀደም ሲል እንግዲህ ዚዩካ ሳንቼስ ቦታ ላይ እንገኛለን በሰባት ሜትር ርቀትና በአንድ ደቂቃ የትራፊክ መብራት ቆይታ ውስጥ የመጡ በርካታ ሀሳቦች ላይ እየተነጋገር ነበር የነበረውና በዛ በሰባት ሜትር ርቀት ላይና በአንድ ደቂቃ የጊዜ ቆይታ ውስጥ እንደው እድሉ ቢገኝ ነው እሳቸው ጋር ብትደርስ ኖሮስ ነው ጥያቄው ምን ይፈጠር ነበር እሳቸው የሚያውቃሉ ነው የማውቃሉ ምንም ምታቀርበው ጥያቄ ይታወቃል የሚቀርበው ጥያቄ በነገራችን ላይ አንተ እኮ ዓለም ነው አሴነ አንድ ተራ ሰው ማልደበርክ ምዛን ጊዜ እሳቸው በርግጠኝነት አገር ውስጥ አይኑሩ እንጂ ይሄን ስም ሊያጡት አይችሉም በተለይ መካከለኛ ምስራቅ ጉዳይ በተመለከተ ሳይሰሙት የቀሩት ስም ሊሆን አይችልም ይሄ እኔ አንድ ሰው አራት መሰረታዊ ፍላጎቶች አሉት ያሉት ሰው ነኝ እነዚህ አራት ፍላጎቶች ያልተሟሉለት ሰው እኔ ሰው ነው ብዬ አላስብም እሺ ሶስቱ የታወቁ ናቸው ለማንኛውም ሰው መሟላት ያለባቸው ምግብ እሺ መጠለያ ልብስና በሆነ መንገድ ከባንክ የመበደር መብት ሁሉንም የሚያስማማ ነው እንደውም ኮላተራል ሳይኖር እና ይሄ ነው የሚያስቀኝ አሁን ብዙ ጊዜ የባንኮች ቁጥር የበዛ ሲመጣ ሁሌ አዳዲስ ባንኮች ራሴ ብዙ ማስታወቂያ ይባላል አዳዲስ ባንኮች እና በመጣ ቁጥር እሚለኝ ምንድን ነው እኔ ምን አገባኝ ነው የምትለው ቢካካ ቢቦካ ያው አሁንም ኮላተራል ይዘው የሚመጡ ሰዎች ነው ስለዚህ በአባቶቻችን ምክንያቱ እየተቀጣን ያለ ነው ገብቷል እንጂ ድሮ በነገራችን ላይ የምናገራቸው ነገሮች በአብዛኛው ለእኔ ይመስላሉ እንጂ ለእኔ አይደለም እኔ እኮ 57 መጣሁ ከዚህ በኋላ ሰባ ቢቀረኝ ይሁን እንደማተው ሳላ ቆንጆ ነው ሰባ ቢቀረኝ ነው ግን ገና በዚህ የህይወት ሩጫ ውስጥ አፍላ ጎረም ሳይሆኑ ወይም ከዛ በፊት ያሉ ልጆች አሉ በጣም በጣም ክብሪት ይሆኑ በተለያየ መንገድ ማለት ነው እነሱን አስገባ ገብቷል እኔ ጨለመው ለምጄዋለሁ አሁን ከግንብ ጋር ልጋጭ በዛም ውስጥ መሄድ ይችላሉ እውነቴን ነው የማወራው ዚህ ሲሪየስ አድርጌ ነው የምናገረው እና እንዳልኩ ሲስተም የለውም ገንዘማኛ መንገዱ ሲስተም የለውም ለምሳሌ በጣም ከሚያስቀኝ ነገር ማለት ነው አንዳ ጨዋታ ነው አሁን ኢትስ ኖት ምሬት አይደለም አንዳንድ ሰዎች መጥተው እንደ አንተ እኮ ምናምን ነው 40 ደቂቃ ሲል ያወራኛል እኔ ነኝ አናብታም እኮ 40 ደቂቃ አንተ እኮ ሳለ ብዙ ነውና ሲጨርስ አሁን ግን የማስታወቂያ በጀት የለኝም ይላል ያን ሁሉ ካወራ በኋላ አዎ ሬዲዮ ፕሮግራም አለ ለዚህ ስፖንሰር ነው ብላ አንዳንዴ ብትሄድ እኮ አንተ ማን አንተ ይለዋል ሄደህ ስትል እንዲህ አንተ ያኔ ልስትናገር ገለመሌ ምና እንዲህ እኮ ድርጅቱ ነገር አሁን ልክ ያን ተናግረው ሲጨርስ አሁን በጀታችን እንትናል ይልሃል ገብቷል አንደኛ ሌላ ሀገር ሌላ ቦታ ቢሆን እኔ እስከዛሬ በጣም የሚገርም ይሰርቸዋል ብዙ ግን ስለ ድምፅህ ያወራ አንድ ካምፓኒ እንዴት እንደው እንደዚህ የተወራ ድምፅ ፈልጎ ውስጥ እንደው ይህን ነገር በሱ ቢሰራ ብሎ አያውቅም ምን ለማለት ፈልጌ ነው ገንዘብ ለማግኘት ቀላል ነው በማህበራዊ ህይወት ባለ ግንኙነት ከገንዘብ ወዳለበት ቦታ በመቅረጥ ይሄ ሊሆን ይችላል እኔ ግን አቋሚ ምንድን ነው በሺዎች የሚቆጠሩ በሙያቸው ጎበዝ የሆኑ ሙያቸው ምንም ይሁን ሰዎች ባሉበት ቦታ መከፈል አለበት ማግኘት አለባቸው መስመራቸውን ይዘው ማደግ አለባቸው አለበለዚያ ትንሽ ነገር ሰርተህ ትንሽ ቆሎ ይዛ አሻሮ ጋር ተጠጋ ከሆነ ይደበላልቃል ጋዜጠኛ ተብሎ ተጀምሮ የለም ገብቶሃል እውነቱን ነው ኤንጂኦ ውስጥ የሆነ የጤና ምናምን ክፍል ውስጥ ብታገኘው እንዳትወቅሰው መኖር ስላለበት ማለት ነው ገንዘቡ ማግኘት አለ ዩኒቨርሲቲ የተጨበጨበለት ልጅ ወጥቶ በስንተኛው ጊዜ የሆነ ኮሚቴው ሲናውዝ ብታገኘው እንዳትፈርድበት ስለዚህ አሁን
እድገት ይመጣል የሚባለው በዚህ መንገድ ነው እኔ ማሰበው ይሄንን ነው ሌላኛው መንገድ እኮ ቀደም የ7 ሜትር ርቀቱ ነው ገንዘማኛው መንገድ እሱን ለማድረግ መቸገሬ ነው አሁን እኔ ግራም ያጋባኝ ግብቷል ከየት ነው ያመጣውስ ነው የሚለውና ጨዋታውን ለማድረግ ቀደም ስጠይቀኝ መብራቱ ከመብራቱ በፊት ማይክል ጃክሰን እና እሳቸው እሱ እንግዲህ ብዙ ጊዜ ምናደንቅና ምንወዳቸው ሰዎች አሉ። አዎ ብናገኛቸው አብረናቸው ብንኑል ብለን ምናስባቸው ሰዎች አሉ። እና እነኚህ ሰዎችን ብናገኛቸው ምን እንደምንላቸው አንድ ጊዜ አስቀደመን እናስብ እንችላለን ግን ቦታው ላይ እንደርስ ገጽታችን ሁሉ ይወረናል። ይወረን ይችላል። ወይም እኔን ሲያዩ ሰውነታቸውን የሚወራቸው ሰዎች አሉ ብለው ቢናገሩ ዝነኞች ያውቃሉ። ኦፍ ኮርስ አላው ማይክል ጃክሰን አንዱ ቆኖ ያው በቪዲዮ ላይ የሚታይ ነገር አለ። አንተም እስከማቀው ጊዜ ድረስ ከፍተኛ ማይክል ጃክሰን አድናቂ ነህ። አቆ አሁን የኔ ጥያቄ ምን ይሆናል መሰለህ አሁን እዚህ 7 ሜትር ርቀት ላይ ማይክል ጃክሰንና ሼክ መሐመድ አላሙዲን በ7 ሜትር ርቀት ላይ ቢሆኑ ወዴት ነበር የምትሄደው አንተ ነው የጥያቄው። አሁን ጠያቂው ነው እየገረበኝ የመጣው። እንዴ ማን ነው ማይክል ጃክሰን? እንዴ ወደፊት መራመድ ማችን አይደል እንዴ? ባንዴ ማይክል ወደ ኋላ ነው የሚሄደው። እውነቱን እንነጋገርና ከሳቸው ጎን የሚቆም ስልጣንም በለው ዝናም በለው የሚያየንም ቀጥታ ወደ እሳቸው ነው። ምንም ጥርጥር የሌለው ነገር ነው። ይሄን ሁሉም ያውቃል። አዎ አንዳንድ ጊዜ እንግዲህ ምናደንቃቸው ሰዎች ምን ያህል በእኛ ህይወት ውስጥ ቦታ አላቸው ብለን እናስበው ግን ሰዓቱ ሲደርስ ግን ምንድነው እናረጋው የሚለው ነገር አጠያቂ ነው። ይሄ ጥያቄ በጣም ፈታኝ ነው። ማይክል ጃክሰን ብዙ ጊዜ ለምን ያነሷል በደንብ ዲቴሉን። አሁን ሼክ መሐመድ አላሙዲንን ሁለቱን ስትለው ወዲያው ነው ስማቸው እንደደጋገም ነው እንደ አይዲያ አርገን እንደሰማቸው። እኔ ፎር ዛት ማተር ማናቸው እንግዲህ ደጉ አሜሪካዊ ቢሊየነር ሳቹል ዳር ለለውጥ ቡፌት አሁን ቢል ጌትስ ቡፌም ቢያልፉ ተመሳሳይ ነገር የሚፈጠረው ዋረን ቡፌት ዋረን ቡፌ ኤለን መስክ ገገብቷ እነኚህ ሁሉ እነዚህ ሰዎችን እኔ ደገርኩ እኮ ታምራት ብዬ እንደምጠራ የሚጣሩ ደፋሮች አሉ። እንደው በዛ ጊዜ በጣም የሚያስገረው ካላሙዲን ጋር ተያይዞ መቼም እሳቸውም ተጫዋችና በተለይ በዚህ ባርቱ አካባቢ በጣም ጊዜያቸው የሚያሳርፉ ስለሆነ በእሳቸው ዙሪያ በጣም ብዙ የሚቀለዱ ቀልዶች አሉ። ያ ተስፋዬ ካሳ ከሚቀልደው ቀልድ ጀምሮ ማለት ነው። መድረክ ላይ ተስፋዬ ካሳ ምንድነው እሳቸው በተገኙበት መድረክ ላይ ቀልድ እያቀረበ ገንዘብ እንግዲህ ጠየቀ ማለት ነው። ገንዘብ ሲጠይቅ እንግዲህ አነስ ያሉ ሽልማቶች ይሰጣሉ። እሳቸው ባሉበት ቦታ ላይ ግን ከበድ ያለ ነገር ጠየቀ ማለት ነው። በሱ ጭንቅላት ከበድ ያለ እና ከበድ ያለ ጥያቄ ልክ ሲጠይቅ ማይክ ስጡኛ ብሎ አሉ እሳቸው። ምላሽ ለመስጠት ማለት ነው። እንግዲህ በሱ አቅም የዛን ጊዜ የጠየቀው 50 ሺህ ይሆን ሊሆን ይችላል። ወለሰ ነው 50 ሺህ አው ከዛ ብዙ አይበልጥም። ብሩ እንግዲህ ከሌላው አንጻር ስትመለከተው እዛ ሽልማቶቹ እኮ 100 ብር ነው 100 ብር ነው። ወዲያው ፈልጓት ነው በኋላ ላይ እንዳይባል ነው ራይት ዘር እና ማይኩን አምጡ ሲባል ያው ትገምታለህ ምን እንዲፈጠር ነው የሚችል። ከዛ ማይኩን ተቀበሉና አሉና ተስፋዬ ካሁን በኋላ ቁጥር አታውቅም አሉት ይባላል። እና እሳቸው ባሉበት ቦታ ላይ ሁልጊዜ የሚሰጥ ነገር አለ። እንዲህ ቦታ ተገኙ፣ በር አዘጉ፣ ጠቅላላ ያለውን ነገር እንዲህ ተደረገ ምናምን ነገር ይባላል። ተያይዞ አንድ ቀልድ ምን አለ፣ ልክ እሳቸው በሚገቡበት ምሽት ቤት ወዲያው እንደገቡ በሩ ይዘጋል። ኦኬ ወደ እንደገቡ ይዘጋና ተቃላስ ካሁን ድረስ ወዘተ እንዳይገባ ማለት አ ማንንም ይዘጋል ወዘተርፈው ገብቶ ችግር እንዳይፈጠር ማለት ነው። ነገር ግን እሳቸው ይመጣሉ ብሎ ያላሰቡ ሰዎች 5 እና 10 ቢራ ይጠጡና ሂሳብ ያሰጉ ያሉ ሰዎች አሉ። 11 ብጠጣ ምን ይሆን ይያሉ ለታክሲ ጎልኝ። ንክ ሲዘጋ ግን ጨዋታ ያልቃል ማለት ነው። ማመጣ ሲባል ልክ በሩ ተዘግቷል እሳቸው ገቡ። እስካሁን ድረስ ያለው ነገር በኔ ነው እስካሁን የጠጣችሁት ነገር ብለው ይላሉ ወደፊትም። እና ቀሉ ምንድነው ልክ በሩ ሲዘጋ
باغاتامي لوتري لمازور يگبا اند لجي الله اش كنا لوتري كنا لوتري انا برو تزغا كذا ورا زور رسيلو ساچو لوتريو نايوتال اش اسكي انا لوتري አሉት ማለት ነው። እንግዲህ ሳቸው ሎተሪ ሲሉ ምን ማለታቸው እንደሆነ ይገባሃል? እና ጃቸው ወደ ኪሳቸው እንዲከተቱ ሎተሪ ቆረጡት ለይለው እንዴ? ጓይ ጓይ ጃቸው እንዲከተቱና ያው የምጣበቀው ነገር አለ አይደለ? ብዙ ጊዜ እንደዚህ ሲያረጉ ቼክ ሳባርጋ አውጥተው ለልጁ ያርጉታል ተብሎ የሚታሰበው ጃቸው ኪሱ ከተቱና ሲያወጡ ባለፈው ሳምንት ይወጣ ሎተሪ ነው። መቼም ለኛ ወደኛ አይቀርም ይሄ ብር እስኪ ማውጫውን እይልኝ አሉ። አብታም ብዙ ጊዜ ኮሮተሪ አይደርሰው ዶታሪው አዛዋሪውን ሆነ ሐስብ በዛ ደቂቃ እንግዲህ እዛ ምሽት ላይ ያ ሁሉ መጠጥና እዛ መድረኩ ላይ ምናልባት ለቆመ አንድ አርቲስት 500 ሺህ ተጽፏል ቼክ ተጽፎ ሊሆን ይችላል ለዚህኛው አጣሪያ ልጅ ግን እኛ ላይ ቀርበ ይሄ ነገር እስኪ ለማንኛውም እጣፈንታው ነው እጣፈንታ እንደ እንጀራ እናት ማፍለቃቸው ሰዎች አሉ። አንድ ልጨምርላ ጨዋታው ዞሮ ዞሮ ሳቸውንም እናንሳቸው ዛሬ በአዲስ አበባ መንደር ውስጥ ይሉ ድሮ ይኖ ድሉ ነበር አሁን ለሩቅ ሀገር ነው ያሉት ለብናን ሳቸው መጥፎ አይደለም እንዲሁ አንድ ቀን በሩ ተዘክቶ ዲስሉ ጥሩ አዝማሪ ነው አሉ ጀማሪ አይ ጨዋታል በኋላ ወደ ጎን ብለው እስቲ አንዳምሳሽ ጎሰንት ነው ደግሞ አሉና አጠገባቸው አለ አዎ ሳቸው አጠገባቸው ያለው ሰአድን ጥቅልል አርጎ ማሲንቆን ቢቀርሶ ሁለተኛውን እንት ለማማ እየቃኘ ነው ልክ ብሎ ኪሱክሲ ከተው ከበደው ከበደው እስከዛሬ ገብቶ ማቀ ነገር ገባ አዎና ከበሮ ለሚመጣው አንድ ማሽን ትደርሽልታ አንተ እየቃኘ ተጠብቀኝ ከበሮ እንደው ፈን ገና ወደ ታች እንደወረድ ብሎ እንዲህ ሲያየው በጀርባ ወደቀ በኋላ ግርግር ተፈጥሮ መናም ሲባል ለሳቸው ምን ነው አይ ራሱን ስቶ ነው ነው አፋፍሶ ምን ነው ለዚህ አሉ አው እንደዚህ ለሐምሳው አይነሳት አበለው ተላደሏል አይነሳ እንደው በጣም እንዴት ባም ምን ምንድን ነው ብለው ተናደው ነው ከዛ አፋፍሰው ጥቁራን በሰው ሰሉታል ዛም ግሉኮስ ምናምን ተደርጎለት እንትሩ ቻንጎሉ ላይ የሆነ የተገናኘ ነገር ታብሎ ሳቸው ምሽቱን ሄደው ነበር ሳውዲ አረቢያ ከዛ በጣም ጉዳዩ ስለከረከናቸው ደውለው እዛው ያለበት ያንን ሰው ለከው እንዴት ነው አሉ አሁን ደና ነው እንዲግሩ ዳርጎ አሁን ሳቃል ያናግራ ታኝቷል ደና ነው ምናም ሲሉ ደና ነው አሁን በቃ ያው ያናገርኩት ምናምን እንዲህ መሆን አልነበረብ መጠንከር አለብ አሁን መጠንከር አለብ እንደዚህ ጠንካራ ሰው ካሉ እንዴት አፍታብት ወደ ወደፊት ብዬ የነመከርኩለት እስቲ አንድ ያገናኘኝ ላናገረው እና አሁን ስልኩን ሰጥቶት ጌታ ሄሎ ምናምን ሲል አታጠንከር በልልና በላውን እንደወጣ የራስህ እንትን እንዲኖር 200 ሺህ ብር ጨምር ያለ ስሉት ራሱን ሳይ ያለ ከዛ ያወጡ ባስቸኳይ ታይላንድ ይላል ብቻ ታሪኩ ረጅም ነው እንደነሳ ነው ሪስ ከማቆስ ካውን አልተነሳ ስንት ደርሶ ይሆን የተሰጠው ነገር እንደ አይነት ጨዋታዎች አሉ። እንግዲህ ጨዋታ ያነሳል ነው ነገሩ። እሳቸውን በመፈለግ ደግሞ ጊዜያቸውን የሚያጠፉ በርካታ ሰዎች እንዳሉ ይታወቃል። አንተ በአቃጣሚ በ7 ሜትር ርቀት ላይ ባልተቀጣጣራችሁበት ሰዓት የተገናኛችሁት ኩራቴን ግን ይልኝ ግን ምንም ሳትናገር ደናውሩ እንኳን ሳትላቸው ልትኮራብኝ ሰላም ነው ሰላም ነው እንደዋዋል ስራ እንደ ልትኮራብኝ ይገባ ኮርቼ ነው አይ እሱን አንደርስታንድ አደረጋለሁ አንተ የተገናኘህበትን ሰዓት ቦታውን እና እዛ ይቆማችሁ በተያያችሁበትን ደቂቃ ወሳኝ ነው መቼም የበሱ ሁሉ መሃል ግን ምንም ማድረግ አለበቻል ምንም ቢሆን ትንሽ እርምጃ አልችልም አዎ ግን በነገራችን ላይ ኩራት ነው አዎ ሸራተን ግን አንድ ግለሰብ ቁብ ደርሶት እሳቸው ፍለጋ የሚመላለስ እንደነበረ አንድ ታሪክ አለ። ስሙን መግለጽ አያስፈልግም ጥሩ ሰው ነው ተከሻለው ሰው ነው ኦኬ አካልም ማለት ምለ የምድር አዱኛ አጣሶ አይደለም ግን እንደነገርኩ ዚ ታሪኩ ላይ እኔ አሁን ትልቁ ያሳስበኝ እንደ ጃኖ የዘመን
ندو هيجي بالزرقاء انغري ليذر جاكيت نبر اني موتو اهون اي سواين لو مسلين ليذر جاكيت جرباي رايكو مكياش يعني غازيت انا علمنا ليذر جاكيت تولي انت مندنو ولتانيا قرانو ويالو انت مارج ولك ارغي اهون ملبش بياغني تيشرت دربير ميد ناني ترو ليذر جاكيت لباش نبر نا ياكن نطف انت في لما رغنو جنا يسوعين من عند ميلي ساس زي الله سنتو تشالو جنكو سلا جنكو سلا تقبلك مسرينكو من ميفلا غرغر تشيز بيمطا ليلوش بتشيك يتقبلوا سوتش قالوا سلا تقبلوا مسرين يتكبروت هيدو تنطفو يونال انغري يبوتاو غداي نو تنطفو ليون يشيلال اهو انغري من تارغو الله لمانينيوم ياني عارف مكينا يبالو من نبر بزتناوچو اهو ندي ندو سيسقو እንዴ መላሰው መታጨው አብሮ ምስክ ሰዎች ምን እንደሉት መኪና ምን ነበር ይባላል ዛሬ አሬት ነው ምንድነው ይሄ መኪና ስሙ አሬት ነው አርቪ ነው ምንድነው ያው ራፋ 4 ራፋ ቪኤት አለ ቪኤት አለ ልክ እንደዛ እንደ ምንድነው ይባላል ያኔ ተለያዩ መኪናዎች አሉ 90 ዘአኔ ላንድ ክሩዘር ላንድ ክሩዘር ሳምቲንግ እንደሱ አይደለም እና እሱን ይዘው ነው የሚነጠቁት አይደል ሊሉት ምንም ነውራል ነበረው ምንቱን ለመናገር ምን እንዳልኩ ኩራትራት ነው ኮብራ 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 ይዞ በርካቶች ሳቸው ያሉበትን በዚህ ሄደዋል በዛኛው በኩል ታጠፉ ሲሉ በዛ አብሮ የሚታጠፉ ያላቸው ሰዎች እንደነበሩ ይታወቃል እንደውም ባለው ይብሳል ባለው ኑሮ ስለቀበሰ ኑሮም ስለሚያቅ ጥሩ ቤት ቢኖረው ከቤቱ ጣራ በላይ መዋኛ ፈልጋል አየ መዋኛው ቢሟላስ የሆነ ነገር መገንባት ያስፈልጋል ያስፈልጋል ኑሮንም ያቅሰብ ገንዘብ ይፈልጋል ለገብቷል እነሱ ብቻ ናቸው የሚያቁት ማለት ነው ኑሩን ብር 50 ሺህ ኮ ያለው በሰማይ ነፍሶ ሊባሮ ነው ለነቱን ኮ ነው ተስፋይ አው ትልቅ ብር ነበር ደስ ብሎት ይውል ነበር ገብቷል እኚ ያልኩ አሁን ያለሳቸው ሰውዬ በሳምንት 50 ሺህ ብር እቁብ የሚጥሉ ናቸው 50 ሺህ ብር በሳምንት 50 ሺህ ብር እቁብ የሚጥሉ ሰው ሌላ ቦታ ይበላቸው ያለ ሽራተ አይጣጣቸውምና እቁብ እንደደረሳቸው እንዳልኩ ጥሩ ቤት እንደም ከፈለጉ መዋኛ ያለው ማድረግ የሚችሉበትን ገንዘብ ነው ደረሳቸው እቁቡ እቁቡ እዛ ጻፍ የነበረ ሰው ለነገረኝ 50 ሺህ እኮ በሳምንት እኮ በቁ በጣም ትልቅ ብር እኮ ነው ከዛ በኋላ አላማ አድርገው ከቁርስ በስተቀር ከቤት ሰብ ከባል ቤታቸው ጋር ስክቂያየሙ ድረስ መሳሸራተን ነው እራት ሸራተን እና ሁሌ በመንደነም ይለዩት እንደገቡ ዙሪያና ቀኙን የመቃኘት እንትላላችሁ ልምድ ያላችሁ ያው እንዲው የማየት እንዲው ለሽንት ሞጣ ሲሉ ወደ እንትኑ ብቻ ባይናቸው ሁሌ አይናቸው ማያርፍ ሰው ነው መጨረሻ ላይ ይሄ ጻፊ እንደነገረኝ ማንን ማለት እዛ የሚጠብቁ ሰው አለ እንዲው እሱ እንደነገረኝ በዚህ ሁኔታ እንግዲህ የገንዘቡ መጠን ተመርከት ታቋርጡ አንድ አመት በሉ አለኝ ሰው ምሳናራት ምን በቃ በሉ አለኝ በመጨረሻ ወደኛ መጡና ዘንድሮ ቶሎ የመጀመሪያ ኮርስ ካርተታችሁኝ ሰዋሉንም አያ ምን አላንተ ያን ሁሉ ብር ወሰስል እሳቸውን አገኛለሁ ብዬ ሸራተኛ እሳቸው ራሱ እኮ ጌታ ናቸው እኮ ብዙ ሰው እኮ በዛ ማሰራት ይችላል እኮ እሳቸውን ፍለጋ በነገራችን ላይ እሳቸው ማግኘት እንደቀላል ለሚታይ ነገር አይደለም ግን ጥቂት የሚባሉ ጋዜጠኞች እሳቸውን እኮ ቃለ ምልልስ የማረግድል ገጥሟቸዋል እርግጥ በመንግስታዊ ቴሌቪዥኖች ላይ ያየናቸው አይነት ቃለ ምልልሶች አይደሉም ግን በግል አንድ ለአንድ እሳቸውን ማግኘት እንደቀላል የሚታይ ነገር አይደለም እና አንዴት ጋዜጠኛ ግን ይሄ ተቋዳሽ ነው አዎ ጋዜጠኛዋ ባንድ ወቅት ጓደኛዬ ነበረች አዎ አብረን እንኖር ነበር አዎ እኔ ያኔ ሙሉ ጤነኛ ነበርኩ ኦኬ ይሄን እስከተ ነገረኝ ድረስ ከፈይ እንደነግራኝ እንደቀረፈች የሆነ ነገር ጭዋለብኝ በደገራችን ላይ ፊት እንደው ሀላ የትኛው ነው የሚቀርመው 7 ሜትሩ ነው ያኛው ነው የሚቀርመው ኖ ከ7 ሜትሩ አላስተውሰም እንታታ በሪል አሁን አላ ኖ አይ ከ7 ሜትሩ በፊት ነው የሚሆነው የቀድሙ የማስተዋወቅ ከ7 ሜትሩ በፊት ነው እሳቸው በነገራችን ላይ 80ዎች ውስጥም ነበሩ ሸካ መሐመድ አለም ወዲህ 85 86 እዚህ ታውቃለህ አዎ ልጅቷ ማን መደበቃልችም ማን ነው ሰነዱነች ሰነዱ አበበ ተባለ ማለት መቼም አርትን ስለ አርትነቱ የሚወድሰው ካለና ለዛ መስዋዕትነት ይከፈላል
نفسه እሱን ተከትሎ የሚበነሳው ካለን እሷናት ስንልጥናት ያ ባለቀን የሆነ መላ አሰባስባ ደሞ ያሳተመችምናት በዚያ ያሳተመችምናት ቋንቋም ሰይጣን በጣም የሰነ ጽሑፍ ፍቅር የሚባል ነገር ካለና የምናልባት የዚህ ፍቅር ሰለባለቱን ትችላለች እና ፍታወራኝ አብይታይ ዲሞክራሲ የሚባል ጋዜጣ ላይ ነበር መሰራው የሰርቶ አደር እኩያ እኩያ ማለት 50 ያ ነው የሪዮት ዓለም ጋዜጣ የሪዮት ዓለም ጋዜጣ ዛሬ ነበር መሰራው እና በስራ ጋጣሚ ቀጠሮ ሰጣ እሺ ብለው ቀጠሮን ተቀበለው ለኢንተርቪው መተው ተበቀቁት አላሙዲ በነገራችን ላይ አዲስ አበባ ውስጥ እሳቸውን መጀመሪያ እናገረ ጋዜጣኛ ስንዱ አበበናል አንድ ላንድ አን እሳቸውና ስንዱ እና ሰላም ያው አሉ ሰላም አለች ምናምን ጥያቄ እንትና ወረቀቷን አጣች ጥያቄዎቿን ሰጠች መጀመሪያ እዚህ ጥያቄ ላይ ያ ሐሳብ አዋጣህል ብዬ ነው ማሰበው ብቻ ዝም ብላ አላካተም ያኔ መተዋውቀን ያኔ ብንተዋወቀ አይደል እንዴ ጥሩ የነበረው እሳቸው እኔ እንትሩ እንዲጄላት ምንድነው ማይኩ ማይኩ እንዲጄላት ማስተዋወሻውን እኔ ልጻፍልሽ እዛቸው መናቸው ባክ ኖሮ ሌላ ምን ሰራል ፎቶግራፍ ላንሳ ብሮ መጓት ይቻላል መቼም ጥሩ ዘመን ነው እንጂ የጋዜጣው ምርሳን ከጻፊም እንደ ይባለው ዋና አዘጋጅ ዋና አዘጋጅ እኔ ይሄ ዋና አዘጋጁ መቅረቱ ገርሞኛል ያኔ በእውነት በጣም ሀያል ሰዎች ናቸው እዚያ ቤተ ዲሞክራሲ ላይ ያሉ ለህሊናቸው በጣም ከዛ ተነስታ ትሄድላለች ኢንተርቪው ይደረጋል ሸራተን ነው ይሁሉ ሸራተን ይመስል ሸራተን ቢሮአቸው ሸራተን ቢሮ ውስጥ አሩ ጨረሱ አሁን ለክ ኢንተርቪው እንዳበቃ አንዲት መታመር ደማም ጋዜጠኛ እና እሳቸው ከዲስኩ ኋላ እሷ ወጭም ሶፋ ላይ ተቀመጠች ለማለት ያስቸግራል እዛ ላይ አበቃ እንትን ኢንተርቪው ሲያበቃ አቀዋል ስብስብ አርጋ ትልል አርጋ ታንክ ዩ ብላ ወጣ ልትወጣ አቀዋል ተሰብስባለች በኋላ ምን አሉኝ አለች እንዴ አውቃ እንደዚህ ነው ታቶ አርጋችሁ በቃ ይሄ ከሆነ እንደዚህ ግዜም በከሆነ በሪሊ ወደፊት ለገጠኔ ብለው ያመስግናሉ አመስግና እስካሁን ድረስ ኖርማል ነበር ወጣሁ አለ ወጣሁ ሄደ ተመለሰች ወጣት ከክፍሉ ገብቷል ምንም ነገር ይሄን ማድረግ የቻለች በእውነት እሳቸው ራሳቸው መገረማቸውን ያሳያሉ በጣም እንጂ ከፍቶኛል እውነቱን ለምናገር እግዚአብሔር ምስክሬ ነው ብለህ በነገራችን ላይ እኔ ስሜቴን ነው የምናገረው እኔ እቀበላለሁ ምንም አይነት ወገዛ እንደው እሷ እንዲህ ብትል እንደው እሳቸው ሲሆን ወይ ንክ ትሆናለች ቆይ ብለው ይሆን ያርገው ጣቢያቸውን ጠርተው ያ ማነስ ልጆች ሸኟት በመኪና ያድረሷት እዛ ተብሎ ምን በለ ከኋላ ምን ሽው ተንሻማት ይሆን እና ወጣው አለች ከዚህ በኋላ አይ ዋስ ሾክድ አይ ሪሊ በጣም ሾክ ያደረኩት ምክንያቱም ምንድነው ሰውየውን አይደለም አሁንም ማውራ ኢትስ ኖት ሼክ መሐመድ አላሙ ኢትስ ኖት ቡፌ ኢትስ ኖት ማነው ቢል ጌትስ ቢል ጌትስም እዚህ መጥቶ ሌሎች እንዲያልክ ጥራ እነዚህ ሰዎች አንድ ነገር ማወቅ አለባቸው ገብቷል አሁን እቺ ምድር ገንዘብ የመኖር አቅም ነው ገብቷል ለምኑ ይያልኩ አይደለም አትለምኑ ኩራት ራት ነውና ስንዱን ያኔ አድንቅ ያታለው እኔ በእውነት ዲያሌክቲካዊ ራስ ምታት እንደተጠበቀ ሆኖ ማለት ነው ኩራት ራት ነው ኢትስ ወንደርፉል እውነቱን ለመናገር ኢትስ ወንደርፉል ትራንስ ራጅ ክብሯን ጠብቃ ወጣች ይሄንም ያስፈልገው ሲሪየስሊ ስናወራ ማለት ነው ባጋጣሚ እንደው እንታጆ ራሳቸው በራሳቸው ተነሳሽነት ቢሆን ደስ ይለኝ ነበር ምክንያቱም እንደዚህ ቻይነት ልጅ ሬር ነው ገብቷል ሬር ነው እንደነገርኩ እኮ ነጠላ የሚዘረጓሉ ኮዲ ኢንተርቪው ይቀራል እንጂ ምነኮ ነው ጥያቄውን ረስቼው መጥቻለሁ እርሶ ላገኝ ነው የፈለኩት የሚል አለ እንደው አዝነሳቸው ያሉበት ቦታ ደርሰን እንጂ ቀሪውን እንዴት እንደመሰራው ታያለህ የሚሉ እኮ አሉ ልጅቷ እናደርጋለን ግን ምን ልል ነው በዚህ የገንዘብ ዓለም ውስጥ ስትኖር ሁሉ ነገር አንዳንዴ ሪያሊቲ ሪያሊስቲክ መሆን አለብን ገንዘብ ሁሉንም ነገር ግን አይደለም ኦኬ ገንዘብ ግን የመኖር አቅም ነው
አሁን በጣም ከመያዘጋ ነገር አንዱ ቢያመኝስ ብላ አስባ አጣቀም ህመሙን እኮ አይደል የምትፈራው እታከማለሁ ብለ ታስባለህ ከ300 እና ከ400 ሺህ በታች ይታከማችሁ ማርፌ ነው አዎ ከ300 እና ከ እንዴ ያኔ ኮሮና ሞኝ ገብቼ ማለት ነው ሐሳቡ ሊገለኝ ነበር ከበሽታው ኮሮና በጣም ተራ ነገር ነው ምንም ያደረገኝ ነገር የለም እና ይሄን ስለ ለብዙ ህዝብ በጣም ከባድ ነው ይሄ ነገር እና በየደረጃው ያሉት ሆስፒታሎች ከአንድ ሰው ታሞ አልጋ ማግኘቱ ገለመሌ የሚለውን ነገር ስታይ የኑሮን ውድን ብዙ ነገሮችን ስታይ ገንዘብ የመኖር አቅም ነው ገንዘብ ይቀንስልሃል ብዙ ነገሮችን ያሳጣልና ኤለን መስክን ሃይ ኤለን መስክ ልለው ነው አልልም እንደዚህ አይነት ግብዝነት ሊኖር አይችልም እና በነግርህ በኢትዮጵያ ውስጥ ለመጀመሪያ ጊዜ የእሳቸውን ኢንተርቪው ያደረገች ጋዜጠኛ ስንዱ አበበ ትባላለች ወጣል ወጣም ግን ኢንተርቪው ዩናይትድ ስቴትስ ታሚ ወጣል ወጣል ታቱ ነው አዎ አሁን አሜሪካ ነው የምትኖረው ስራዋን ሰርታ ቦርሳዋን እንትሮ ጠቅላ በጣም ነው ማመሰግነው ብላ ወጣለች ይሄን ነግራኛለች እና ይመስከር ነው ለሷ አዎ ይሄ ቀላል ነገር አይደለም እርግጥ ያው ስለ አርቲስቶች ስናነሳ ብዙ ምን ሰማቸው ነገሮች አሉ ገንዘብ ያገኙም አሉ ያላገኙም ሰዎች አሉ እሳቸውን ፍለጋም ጊዜ የሚያጠፉ ሰዎች እንዳሉ ይታወቃል ግን ዞሮ ዞሮ በሳቸው ዙሪያ የተንቀሳቀሱ ሰዎች በቀጥታም በተዘዋዋሪም ተጠቃሚ የሆኑ ሰዎች በጣም አሉ ብዙ በጣም በርካታ አሁን እኮ ማግኔታቸው አይደለም እኮ ጉዳቱ እሷን ከቀመሱ በኋላ ለሌላ እናቸው ንቀት እኮ ነው እንደ ባይነጉ ጥሩ ነው እሷን ካገኙ በኋላ ሌላው ላይ ልክ እንዴት ነው ሌላውም እንዳገኝ እንደውም አንዱ ትልቁ ችግር በር የመዝጋት ሁኔታዎች ናቸው ያሉት ግን ትልቁ ነገር ምንድነው በተለይ በኢትዮጵያ የኪነ ጥበብና የስፖርት ሰዎች ዙሪያ ሼክ መሐመድ ሁሴን አላሙዲ ያደረጓቸው አስተዋጽኦዎች በጣም ትልቅ ናቸው ትልቅ ነገር ነው ያደረጉት በተለይ እንደነ ጥላውን ገሰሰ አይነት ሰዎችን በህይወታቸው የመጨረሻ ሰዓታት ሳቸው ከጎኑ ባይኖሩ ኖሮ ጥላውን ገሰሰ በዛ ስምና ዝናውና ሊሆን አይችልም ጥላውን ገሰሰን በደንብ ከሚያውቁ ሰው ነኝ እኔ እና ለሱና ለሚኒሊክ ወስናቸው በተለይ ጥላውን ገሰሰ ከሼክ ሁሴን መሐመድ አላሙዲ በፊት ወይም እሳቸው የሱን ዘፈን የሚወዱ በመሆናቸው ያቀፉት ሰው ባይሆን ኖሮ ጥላውን ምንም ነገር አልነበረው በዛው ቀን ነው በዛ በእንትካለስን ነው ከዛ በፊት በነበሩ ስንክሳሮች የያዛቸው ነገሮች ቢኖርም አጥቷቸዋል እና ብዙ ነገር እምልህ ከደረሰበት አደጋ ጭምር ነው አንገቱ ላይ ደረሰውን ታቃለ በዛ ሰዓት ጀምሮ በዛ ሰዓት እንግሊዝ ሄዶ ታክሞ ድኖ ዘፈን መዝፈን ችሎ ፍቅርሽ ነው የጎዳኝ በነገራችን ላይ ፍቅርሽ ነው የጎዳኝ የሚለውን መሰናበቻ ነው የምናደርገው እሱ ዘፈን በጣም በተለይ አንገቱ ከተጎዳ በኋላ የዘፈነው ዘፈን በጣም የተለየ ምስጋና ያለ የመጨረሻ ምስጋና ዞሮ ዞሮ መቼም የጥላሁን መሞት ያው ሁላችንም ያሳዝነናል እድሜው ጥላሁን 80 90 ምናም ሆኖ ቢኖር የምትመርጠው ሰው ነው እና ያው የእግዚአብሔር ነገር ሆኖ በዛ እንትን ብሏል እንጂ ጥላሁንን አኑረውታል በጣም አኑረውታል ምንም እንትን የለውም እማዝነው አሁን አንዳንድ ቀን እንደነ ጌታቸው ካሳ አይነት እንደዚህ አይነት እድል ባለማለት ግን ራሱን ቀን አድርጎ ኖሮ ያለፈ ሰው ነው ለማንኛውም ይሄን ያለው እንግዲህ ሁሉንም በጨዋታ ውሰዱልን ነው አመራችሁም ካያችሁ ምን ታረጋጓለ መኩሪያ መካሻ አንድ አርቲክል አስተውሳለሁኝ ፎይታ ላይ የሰራውን ሐሰተኛው አላሙዲን ብሎ የሰራው ሾርት ስቶሪ ብታየው አዲስ አበባ እንዴት እንደታመሰች ነው የሚያሳየው እሳቸው የሚመስል ሰው መጥቶ ከተማውን እንዴት እንደረበሸ የዶላር ማት ይሰጣል ጠቅላላ ይደረጋ ሰው ናይት ክለብ እንኳን የማይሰሩ አርቲስቶች ከቤታቸው ተቀስቀሰው መጥቶ ናይት ክለብ ሁሉ ያን ብር ለመውሰድ እሱ ማይክ የሰቀሉ ሁሉ በነገራችን ላይ ታምኤል ስታመሳ በእግር ኳስ ጫማ የሰቀለ ሰው ነው ያለው አይደል በእግር ኳስ ጫማ የሰቀለ ሰው አለ በሙዚቃ ደግሞ ማይክ የሰቀለ እነሱ ሁሉ መጥተው ናይት ክለብ የዚህን ሰው የዶላር ከወሰዱ በኋላ ጠዋት ምን ቢሆን ጥሩ ነው ጠቅላላ ያ ዶላር ፎርጅድ ነው እና እንደዛ ሆኖ መሳቂያ ሆኖ ለመዝጊያ የሳቸው ስም አላሙዲን ነው እና ብዙ ጊዜ ተጠቀምባታለሁ ሰው ይዛት እንደሆነ አላቀም እቺ ለብዙ እንሳሳም ነው ነው ይስም እግዚአብሔር አዱኛ ለይፈጣቸው ሰዎች ሁሉ በዚህ ሊጠሩ ይችላሉ ከዚህ አዱኛ በታች ላለ ነው ደሞ አጣሙዲን የሚልስ ነው መላውት አለሳቸው የሆነ ዘመን ጊዜ ለሀብታሙ አናሙዲ ከተባለ ላጣለ ለጣውን ይባላል ነው አጣሙዲ ተብላ አጣሙዲ